የተለያዩ ከለሮችን እንሞክራለን ማለት ነው። በደንብ እንዲታይ እንደምታዩት እንዲሳረገው የተሻለ ይታያል። እንዲያረጋችሁ ትሞክራላችሁ ሻል ያለ ከለር እስክታገኙ ማለት ነው። እንደምትመለከቱት አሁን ፎቶ ተቆልፏል። ፎቶውን ላንቀሳቅስ ብለው አይንቀሳቀስም ማለት ነው። ይሄ ለምን ይጠቅመናል? ሌላ ቦታ እየሰራን ድንገት በስርዓት ያስተካከልነውን ነገር ስንነካው እንዳይበላሽብን ይሆናል ማለት ነው። አሁን ይሄ ኢሜጅ ምንም ብንነካው ቦታ አይቀያየርም ወይም አይበላሻሽብንም ማለት ነው። አሁን ኦንፎን የሚለውን ኦፓሲቲውን ባክግራውንዱን ቀነስ እያደረኩት ነው። እንዲያረጋችሁ አጀስት አድርጋላችሁ ወደ ስሪዲም ካስፈለገ ትቀይራላችሁ። እዚህ ጋር በጣም ብዙ አማራጮች ነው ያሉት ማለት ነው። ሰላም ውድ አድናቆት ዩቲዩብ ቤተሰቦች እንዴት ናችሁ? አድናቆት ክፍሌ ይባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ የምናየው ምንድን ነው? ለአንድ የዩቲዩብ ቻናል በጣም ወሳኝ የሆነውን ተምኔል እንዴት አድርገን በስልካችን በቀላሉ መስራት እንደምንችል አብረን እናያለን ማለት ነው። ስለዚህ ቀጥታ አሁን ስልካችን ላይ እንምጣና በደንብ እንዲታያችሁ ስልኬን እዚህ ጋር ፉል ስክሪን ላይ ላድርገው። ከዛ እዚህ ጋር ፕሌይ ስቶር ላይ ከሌላችሁ አፑ መጀመሪያ ታወርዳላችሁ ማለት ነው። ፒክስላብ ይባላል፣ በሱ ላይ ነው የምንሰራው። አፑ ከሌላችሁ ከዚህ መታችሁ ቀጥታ ማውረድ ትችላላችሁ። እንደምታዩት ችነች አፑ ማለት ነው። እኔ አሁን ኦፕን ብዬ ከፍታታለሁ፣ እናንተ ኢንስቶል አድርጉት ከሌላችሁ ማለት ነው። እንደምትመለከቱት አሁን ከፍቷል። ሳይዙን አጀስት በማድረግ ነው የምንጀምረው። አሁን እዚህ ጋር ይሄ ስኩዌር ነው ማለት ነው። እኛ ግን ወደ ተምኔል ሳይዝ እናመጣዋለን። ተምኔል ሳይዝ እንደሚታወቀው 1280 በ720 ነው። እናንተ ግን ይሄ መሸምደድም አይጠበቅባችሁም ማለት ነው። እዚህ ጋር እንምጣና ለምሳሌ 3 ነጠብጣቧ ጋር ትመጣላችሁ። እሷን አንድ ጊዜ ስትነኳት እዚህ ጋር የተለያዩ አማራጮች አሉ ማለት ነው። ከዛ ኢሜጅ ሳይዝ የሚለው ጋር እንመጣና አንድ ጊዜ እንነካዋለን እዚህ ጋር። ከዛ ቁጥሮቹ አሉ እንደምታዩት 1280 በ1280 ይላል። እኛ ግን ቀጥታ ከስተም ጋር መተን ወርታች ቀስቷን አንድ ጊዜ እንነካታለን። ከዛ እዚህ ጋር ከስተም የሚል አለ ስኩዌር እያለ ይቀጥላል ማለት ነው። እኛ ግን የፈለግነው አሁን ዩቲዩብ ተምኔል የሚል እዚህ ጋር ስላለን ቀጥታ ዩቲዩብ ተምኔል የሚለውን አንድ ጊዜ ትነኩታላችሁ። ከዛ ራሱ አጀስት አድርጎ እንደምታዩት 1280 በ720 አድርጎ አምጥቶልናል ማለት ነው። ኦኬ ስንለው እንደምትመለከቱት እንደዚህ ተስተካክሎ መጥቷል። እዚህ ጋር ያለውን ቴክስት ለጊዜው ስለማልፈልገው ማጥፋት እችላለሁ። ይሄኛውን ባክግራውንዱንም መቀየር እንችላለን ማለት ነው። ለምሳሌ ይሄን ባክግራውንድ ለመቀየር ምንድን ነው የምታደርጉት? እዚህ ጋር ዲፎልት አለ። እዚህ እየመጣችሁ የተለያዩ ባክግራውንዶችን እንዲየነካካችሁ መቀየር ትችላላችሁ። እኛ ግን አሁን በዲፎልቱ እንስራ። ዲፎልቱ ላይ እንዳለ ይሁን። ከዛ ግን እዚህ ጋር መተን የተለያዩ አማራጮች ስላሉን መጀመሪያ እዚህ እንመጣለን ማለት ነው። አሁን ወደዛ ስንሄድ እንትኑን ስላጠፋብን መልሻ እንዴ ኢሜጅ ሳይዙን ላስተካክለው እና ከስተም ጋር ስላረገብኝ ነው። እዚህ ጋር ዩቲዩብ ተምኔል የሚለው ጋር እመጣለሁ። ኦኬ እለዋለሁ ማለት ነው። ከዛ እዚች ምልክት ጋር ትመጣላችሁ፣ እዚህ ጋር ትመጣላችሁ። እሷ ጋር ከመጣችሁ በኋላ እንደምታዩት አሁን የተለያዩ ምርጫዎች ይመጣሉ። ከለር የሚለውን ትነካላችሁ። አሁን ከኋላ ያለውን ነገር ይህን ባክግራውንዱ ልንቀይረው ስለፈለግን ነው። ስለዚህ ከለር የሚለውን አንድ ጊዜ ትነኩታላችሁ። ከለርን ስትነኩት እንደምታዩት እነዚህ አማራጮች አሉ ማለት ነው። አሁን የነካከዋቸው ናቸው እነዚህ። መቀየር ከፈለጋችሁ ወደ ጎን እንዲሳብ ታደርጉታላችሁ። በጣም ብዙ አሉት ማለት ነው። እንዲህ እየሳባችሁ የምትፈልጉት ጋር እስክትደርሱ ትመርጣላችሁ። አሁን እንዲህ እያደረግኩኝ ነው። ለምሳሌ እኔ ይሄኛውን ፈለግኩት ብል ይሄን መጥቼ እንደዚህ ክሊክ አድርግበታለሁ። ይሄም አለ፣ ይሄኛውም አሪፍ ነው። እንደ ምርጫችሁ ነው እናንተ። ለምሳሌ እኔ ለጊዜው ይሄኛውን ላድርገውና ስጨርስ ከዛ እንዲመርጠን ከጨረስን በኋላ ራይት ማድረግ እንችላለን። እንደገና ደግሞ እዚሁ ላይ ለምሳሌ የጥቁሩን ፓርት ለመቀነስ እንደገና ይሄኛውንም ደግሞ ለማስተካከል ከፈለግን ፕላስ የምትለዋን ትነካላችሁ። ፕላስ የምትለዋን ስንነካ እንደምታዩት ይሄ ቀስት ነገር ይመጣል ማለት ነው። እሱን ይዘን እንዲህ ድራግ እያደረግን እንደምታዩት አሁን እየቀያየርኩ ነው ማለት ነው። አሁን ከላይ ይሄ ጥቁር ነው። አሁን ይሄኛውን ወደ ታች ሳብ ባረገው ወደዚህ ጥቁሩ እየጨመረ ይመጣል ማለት ነው። እንዲህ ባረገው አሁን እንደምታዩት ጥቁሩ በጣም እየጨመረ መጥቷል። ወደ ላይ ደግሞ እንዲህ በገፋሁት ቁጥር ፒንኩ እንትን እያለ ይመጣል ማለት ነው። እናንተ የምትፈልጉት እስኪመጣላችሁ እንዲህ አጀስት ታደርጋላችሁ። መጀመሪያ ለምሳሌ እኔ ለጊዜው እዚህ አካባቢ ይሁን፣ እዚህ መታችሁ ማስተካከል ትችላላችሁ። ከስር እየጎተታችሁ እየጨመራችሁ ማለት ነው። አሁን ወደዚህ ባረግ ነው ቁጥር ጥቁሩ እየጨመረ ይሄዳል። ወደዚህ ባረጉ አሁን እንደምትመለከቱት በጣም እየጠቆረ መጥቷል። ወደዚህ አድርጌ ደግሞ ችኛዋን ከለር ደግሞ እዚጋችን እንደምታዩት ቺ ምልክት ሶስት ማዕዘን ዋለች። እሷን ይዤ ወደ ጎን ባረግ እንደምታዩት ላይት እየሆነ በጣም መጥቷል። ይሄኛው እየጨመረ መጣ ማለት ነው። አሁን የምፈልገው ደረጃ ላይ ደርሷል ብዬ ካሰብኩ ኦኬ ልዋለሁ። ከለርም ደግሞ እዚሁ ላይ መቀየር ከፈለጋችሁ እቺ ምልክት አለች፣ እቺኛዋ ማለት ነው። እሷን አንድ ጊዜ እንዲነካታለሁ። አሁን ለምሳሌ ይህን ከለር ብነካው ወደ ቀይ ሄዷል። እንዲህ እያደረጋችሁም የተለያየ ከለሮችን መሞከር ትችላላችሁ። አሁን ወደዚህ አምጥቶታል ማለት ነው። እኔ ግን ይህን ስለማልፈልገው የመጀመሪያው ይሁንልኝ፣ እዚህ ላይ በነበረበት ይሁን ማለት ነው። ከዛ በኋላ ይሄኛውን ስጨርስ ራይት እለዋለሁ ማለት ነው።
ስለዚህ እንደዚህ ገብቶልኛል አሁን ቴክስት ማስገባት ይችላልው ከቴክስት በፊት ደግሞ ካስፈለገ ኢሜጅ ማስገባት ይችላልው ማለት ነው ለምሳሌ ኢሜጅ ላስገባ መጀመሪያ ኢሜጅ ለማስገባት እቺ ፕላስ ምልክት ዋለች ፕላስ ምልክቷን አንድ ጊዜ ነካታለሁ ከዛ እዚህ ጋር የተለያዩ አማራጮች አሉን ፍሮም ጋለሪ የሚለውን አንድ ጊዜ ነካዋለሁ ማለት ነው እንደምታዩት ጋለሪ ውስጥ አሁን እነዚህ ፎቶዎች አሉ ነው ልጠቀም የፈለኩት እቺኛው ነው PNG image ነጭ PNG ማለት ባክግራውንድ የሌለው ማለት ነው ደግሞ ባክግራውንዱ ትራንስፓረንት የሆነ ማለት ነው በዚህ አጋጣሚ አሁን እዚህ ጋር የሰራዋቸው የተለያዩ ተምኔሎች አሉ ለተለያዩ ስልጠናዎች እዚህ ጋር ሙሉ ፎቶሾፕ ስልጠና የሰራውበት ነው እዚህ ጋር የኤክሴል አለ እነዚህንም ገብታችሁ ተመልከቷቸው የስልክ አፕሊኬሽኖችም አሉ ገብታችሁ መመልከት ትችላላችሁ ማለት ነው አሁን እቺን image መጣና አንድ ጊዜ ነካታለሁ ከዛ ቀጥታ ወደ Pixel Lab ትገባልኛለች ማለት ነው እንደምትመለከቱት አሁን መጥቶልኛል ይሄንን የምፈልገውን ሳይዝ ክሮፕ አድርጓለሁ ማለት ነው እዚህ ጋር የተቀመጡ ስታንዳርድ ሳይዞች አሉ እናንተ ግን ይሄን እየጎተታችሁ ማስተካከል ትችላላችሁ ለምሳሌ እስከዚህ አካባቢ እንዲባደርገው ኢሜጁ ማለት ነው እንዲያደረኩት ከዛ ስጨርስ ቆርጬ ራሱ ትራንስፓረንት ስለሆነ ችግር የለውም ራይት ነካለው እዚህ ጋር መጥቼ እቺ ምልክት አንድ ጊዜ ራይት ነካታለሁ እንደምታውቁት ገብታለች ማለት ነው ከዛ የሷን ሳይዝ ለማሳ አሁን ማሳነስ ከፈለኩ ይሄን እዚህ ወደ ውስጥ ሳባረጓለሁ እንደዚህ ማለት ነው ወደ ታች ደግሞ ማምጣት ከፈለኩ ወይ ቦታ መቀየር ደግሞ ራሱ እዚህ ላይ መታችሁ ትጫኑትና ታሽከረክሩታላችሁ ማለት ነው እንደምታዩት ወደ ተለያየ ቦታዎች ያሽከረከርኩት ገኛለሁ ከዛ ለምሳሌ እኔ እዚች ጋር እንድትሆን ነው የምፈልገው እዚህ ጋር መጣትና ትንሽ ብቻ ሳይዟን ጨመር አረጋጓለሁ እንደዚህ አሁን እንደዚህ ተስተካክሎልኛል ቴክስቴን በዚሁ ትክክል አስገባለሁ ማለት ነው ቴክስቱን አሁን እዚህ ጋር የምትመለከቱት ነው ቴክስት ግን ካልመጣላችሁ ለምሳሌ እንዲባዱ ሆኖ ከተጠበቃችሁም ታረጋላችሁ ፕላስ የምትለውን ተነካላችሁ ከዛ ቴክስት የምትለውን ተነካላችሁ ቴክስትን ስትነኩ እቺ ምልክት እንደምትወጥ የቴክስቷ ተመጣለች አሁን ቴክስቷን እለዋ ላይ ልክ ይዛትና እንዲጎትታታለሁ ማለት ነው ጎትቼ እዚህ አሁን በእጁ አካባቢ ባደርገው እዚህ ጋር አድርጌዋለሁ እላው ላይ ኒው ቴክስት ይላል አሁን እኔ የራሴን ጽሑፍ ማስገባት ከፈለኩኝ እዚሁ ጋር ደብል ክሊክ እንደዚህ አደርግበታለሁ ከዛ እዚህ ጋር ይሄን አጠፋዋለሁ ማለት ነው ይሄን ካጠፋሁት በኋላ የራሴን ጽፋለሁ የዩቲዩብ ተምኔል ብዬ ነው መጻፍ የፈለኩት እንደምታዩት የዩቲዩብ ተምኔል በስልካችን ብዬ ጽፌያለሁ ከዛ ስጨርስ ኦኬ ልዋለሁ እናንተም የምትፈልጉትን አስገብታችሁ እንደ ኦኬ ትላላችሁ ማለት ነው አሁን ኢሜጁ በዚህ መልክ መጥቶልኛል ሳይዙን አሁን መጨመር ከፈለኩኝ አንደኛ እዚሁ ድራግ ማድረግ እችላለሁ እንደገና ደግሞ እዚህ ጋር መጥቼ ማሽከርከር እችላለሁ ማለት ነው ምን ማድረግ እንችላለን በቀላሉ ደግሞ ሳይዙን ለመጨመር ቴክስት የሚለውን ተነካላችሁ ቴክስት ጋር ስትመጡ የምትመለከቷቸው በጣም ሰፊ አማራጮች ይመጣሉ ማለት ነው እነዚህ አማራጮች እንዳለ ቴክስቱን በተሻለ ኤዲት ለማድረግ የሚያግዙናቸው ማለት ነው ለምሳሌ ስታይል ጋር ብትመጡ ተለያዩ ስታይሎችን ታገኛላችሁ እዚህ ውስጥ ማለት ነው እንደገና ደግሞ ለምሳሌ ወደዚህ እንምጣና ከለር የሚላለውን ከለሩን መቀየር ከፈለኩኝ ከለር የምትለው አንቺኛዋን አንድ ጊዜ ነካታለሁ ከዛ የተለያዩ ከለሮች ይመጣሉ ፍለፊት ላይ ያሉም አሉ ፕላስ አርጋችሁ መጨመር ትችላላችሁ ቢጫ እንዲሆን ከፈለኩ ቢጫ ነካለሁ እዚህ ጋር የመንካት ነው እየመረጣችሁ ተነካካላችሁ ማለት ነው ተጨማሪ ደግሞ ከፈለጋችሁ ፕላሱን ተነካላችሁ ከዛ ከዚህ ውስጥ ትመርጣላችሁ ማለት ነው አሁን እዚህ አካባቢ ያለውን ብመርጥ ኦኬ ልዋለሁ እንደምታዩት ቢጫውን መርጫለሁ ካልሆነ ደግሞ ከዚህ ጋር ዳይሬክትም ቢጫውን መምረጥ ትችላላችሁ ማለት ነው እንደገና አሁን ደብዘዝ ያለ ነው ቦልድ ሆኖ እንዲታየን ደግሞ እዚህ መታችሁ ቦልድ የሚላለ እዚህ ጋር ስታይሉ ላይ ማለት ነው ቺኛ ቢ ትላለች እሷን አንድ ጊዜ ተነኳታላችሁ ከዛ ይሄ ቦክስ ይከፈታል ወይም ቢ አሁን ለምሳሌ ኢታሊክ ማድረግ አንደርላይን ምናምን አለኝ አሁን ቦልድ እናድርገው በደንብ እንዲታየን ሳይዙን ደግሞ ከዚህ የተሻለም ከፍ ማድረግ እንችላለን እሱን ለማድረግም እዚሁ ጋር ተመጣላችሁ ይሄ ግን ይሄን ዝሰሩ ቴክስት ላይ መሆኑን ቼክ ማድረግ አለባችሁ ማለት ነው እዚህ ጋር አሁን ቴክስት ሳይዝ ይላል ማለት ነው ይሄኛው ምልክት ነው እሱን አንድ ጊዜ ተነኩታላችሁ ከዛ ቴክስቱ አሁን ያለው 40 ላይ ነው እናንተ ከፍ ማድረግ ትችላላችሁ እንዲያረኩኝ ከፍ አድርጓለሁ ማለት ነው እንዲያደረግን እንደዚህ ከፍ ሳረገው ግን እንደምታዩት በስልካችን የሚለው ሄዷል በደንብ መታየት ስላለበት ተምኔል ደግሞ ይሄንን ደብል ክሊክ እናድርግበትና እዚህ ጋር በስልካችን የሚለውን እዚህ ጋር ከመጣው በኋላ ቺነክቼ ከስር አድርጋታለሁ ማለት ነው ከስር ላድርገውና እንደዚህ ከዛው ኪለዋለሁ እንደምታዩት አሁን ከስር ሆኗል የዩቲዩብ ተምኔል በስልካችን ይላል በደንብ ይታያል ካስፈለገ ትንሽ ወደ ላይ እንደዚህ ከፍ ማድረግ እችላለሁ ከዛ ስጨርስ ባዶ ቦታ ላይ ሄጄ ክሊክ ማድረግ እችላለሁ ማለት ነው አሁን ይሄን የመሰለን ተናዘጋይተናል እዚህ ጋር ደግሞ ይሄን አሁን 3D ማድረግ ከፈለግን የዩቲዩብ ተምኔል የሚለውን እናረጋለን አሁንም እዚሁ ጋር መተን መጀመሪያ አላው ላይ ክሊክ ታረጉበታላችሁ ደግሞ መታችሁ አንድ ጊዜ ትነኩታላችሁ ከዛ ሲመረጥ ኤ ላይ መሆኑን አሁን ቼክ እናደርጋለን ከዛ
ወደ 3D መቀየር ከፈለግን ሳይበዛ ማለት ነው እዚህ ጋር እንምጣና ለምሳሌ 3D ሁለት አይነት አለ 3D text የሚል አለ እንደገና rotate የሚልም አለ ለጊዜው ነው rotate ላይ ላርገው ከዛ enable ላርገው ወይ ብሎ ይጠይቀኛል ይሄን አው ብዬ ነካዋለሁ ማለት ነው ከዛ እንደምታዩት አሁን ኢሜጁን ወደ ተለያየ እንትን ማረግ rotate ማድረግ ትችላላችሁ ማለት ነው ራሱን አንድ ጊዜ ስትነኩት እንደምታዩት ወደ x axis እና ወደ y axis ምርጫ ያመጣል አሁን x axisን ጨመር ባረገው እንደዚህ እንደምታዩት በጣም ወደዛ እንትን ብሏል ወደዚህ ባመጣው ደግሞ እንዲሆናል ማለት ነው ከስር ያለውንም እናንተ አጀስት ያደርጋችሁ ይታያል በመትሉት ለክልክ እስኪመጣላችሁ ታስተካክላላችሁ እንዲያደርጋችሁ ማለት ነው ይሄን ስታረጉ ግን መጠንቀቅ ያለባችሁ እንትናችሁ ምሰሩት ነገር መታየት መነበብ መቻል አለበት ማለት ነው እኔ ለጊዜው አሁን እንደዚህ አድርጌዋለሁ ከዛ ስጨርስ እዚህ ጋር መጥቼ ራይት ሮዋለሁ ማለት ነው እንደገና ደግሞ ሐሳብ ከቀየራችሁና ወደ ኋላ እንዲመለስ ከፈልጋችሁ እቺ ምልክት አለች እዚህ ጋር የምትመለከቷት ማለት ነው እሷን እየነካችሁ እንደዚህ መመለስ ይቻላል አንድ ይነካው ሁለት ይነካው እንዲያርጋችሁ የምትፈልጉት ጋር ሲሆንላችሁ አሁን ወደ ኖርማሉ መልሽዋለሁ ማለት ነው እንደገና ደግሞ ባክግራውንድ አሁን ለቴክስቱ ከለር ማስገባት ከፈልጋችሁ ሼፕ ጋር ገብታችሁ ማስተካከል ይቻላል ሼፖችን ለማስገባት ደግሞ እዚህ ጋር ተመጣጣላችሁ እቺ ምልክት አለች እሷን መታችሁ አንዴት ነካታላችሁ ከዛ ሼፕ የሚላል አሁን እዚህ የተለያየ ሼፖች አሉ ማለት ነው ለምሳሌ እኔ ይሄኛውን ሼፕ እንጠቀም ሼፕስ የሚለውን አንድ ጊዜ ነካውት ከዛ ምን አይነት ሼፕ ነው ብሎ እዚህ ጋር ይሄኛውን አምጥቷል በዲፎልቱ መቀየር ከፈልጋችሁ ግን እቺን ቀስት ተነኳታላችሁ እሷን አንድ ጊዜ ስንነካት እንደምታዩት በጣም ብዙ አይነት ምልክቶች አሉ ማለት ነው በቀስት ማሳየት ከፈልጋችሁ ቀስት መውሰድ ትችላላችሁ እኔ ግን ለጊዜው አራት ማዘኑን የፈለኩት ለቴክስቱ ባክግራውንድ እንዲሆነኝ ማለት ነው እንዲመርጦልኛል ሳይዙን ከዛ እዚህ ጋር ይዤ ራሱን ይዤ ወደዚህ የጎተትኩ ወደዚህም ወደምትፈልጉት ማስተካከል ትችላላችሁ ማለት ነው እንዲያስተካከልኩት ነው ቴክስቱ እዚህ ላይ እንዲያርፍ ስለፈለኩ ነው ማለት ነው የዚህንም ከለር ከዛ መቀየር ትችላላችሁ አሁን ኦኬ ብየዋለሁ ከዛ የዚህን ከለር ደግሞ ለመቀየር እዚሁ ጋር አሁንም ወደ ጎን ትሄዳላችሁ ቀደም ቴክስት ላይ ነበር አክቲቭ ያደረግነው አሁን እዚህ ላይ አክቲቭ መሆኑ እርግጠኛ ትሆናላችሁ ማለት ነው ከዛ ይሄን እንድትቆጥጣላችሁ ከዛ ከለር የሚላል እዚህ ጋር ከለር የሚለውን እናከዋለን የተለያዩ ከለሮች ይመልጡልናል መጀመሪያ ኢኔብል እናደርጋለን አሁን ቀይ አድርጎታል በዲፎልቱ ማለት ነው ከፈለኩኝ መቀየር ይችላልው ማለት ነው ስለዚህ አሁን ይሄ ባለበት ቀይ ሁሉ ለጊዜው ኦኬ ሮዋለሁ እንደ ሞራይት ነካለው መቀየር ከፈለግንም እንዴት እንደምንቀየር እናያለን ማለት ነው እንደምትመለከቱት ግን አሁን ጽሑፋችንን ሸፍኖብናል ስለዚህ ጽሑፉን አሁን በተለያየ መንገድ እንዲታይ ማድረግ እንችላለን አንደኛው ምንድነው እዚህ ጋር ተመጣጣላችሁ ይሄውም ብዙ ነገር የምንቆጣጠርበት ቦታ ነው እቺ ምልክት እሷን አንድ ጊዜ ተነኳታላችሁ ከዛ የሰራችሁት ስራ እንዳለ እዚህ ጋር ይታያል ማለት ነው የመጀመሪያው እዚህ ጋር ለምሳሌ ይሄ አለ እንደገና የዩቲዩብ ተምኔል በስልካችን ብለን የሰራነው አለ እዚህ ጋር ደግሞ ፎቶአችን አለ ማለት ነው አሁን ለምሳሌ ፎቶአችንን እዚህ ጋር ሎክ አደረግነው ወይም ደግሞ ስንነካው ሌላ ስራ እየሰራን እሱ ዲስቶርት እንዳይሆን ከፈለግን አንድ ጊዜ አሁን ብነካው ቆለፍኩት ማለት ነው ቆልፊው ከዛ ይሄን ነክቼውጣለሁ እንደምትመለከቱት አሁን ፎቶ ተቆልፏል ፎቶው ላንቀሳቀስ ብለው አንቀሳቀስም ማለት ነው ይሄ ለምን ይጠቅመናል ሌላ ቦታ እየሰራን ድንገት በስርዓት ያስተካከለው ነገር ስንነካው እንዳይበላሽብን ይሆናል ማለት ነው አሁን ይሄ ኢሜጅ ምንም ብንነካው ቦታ አይቀያየርም ወይም አይበላሽብንም ማለት ነው ቁልፉን ከከፈትንለት ግን ልምጣና አሁን ቁልፏን አንድ ጊዜ እዚችኛው ነክቼ ከፍታታለሁ ከዛ በኋላ አሁን ብነካው ወደ ፈለኩት መሄድ ይችላል እንደምትመለከቱት እንዲሆናል ማለት ነው ሌላው ደግሞ ይሄ ቦታ ለምን ይጠቅመናል እዚሁ እንመለስና አሁንም ይሄ ማለት ነው አንድ ጊዜ ልንካው ይሄን ኢሜጅ አሁን የልጅቷን ምስል ማለት ነው ለጊዜው መመልከት ካልፈለግን ያይን ምልክት አለች እዚህ ጋር እሷን እናካታለን እሷን አጥፍተን ከዛ እንደምታውታው ነው ይለችም ሌላውን ነገር አጀስት አድርገን እዚህ ጋር የሚጠፋፉ ነገሮችም ካሉን እዚህ ጋር ማለት ነው አጠፋፍተን እንመለሳታለን አሁን መመለስ ፈልግ ደግሞ ያይን ምልክቷን ተነካላችሁ እንዲመጣላችኋል ማለት ነው ከዛ ወደ ነበራችሁበት ለመመለስ እቺ መታችሁ አንድ ጊዜ ተነካላችሁ ማለት ነው አሁን እዚህ የገባነው ለምንድን ነበር ቦታ ለመቀየር ነው እንደምታውቁት አሁን እዚህ ጋር ከላይ ያለው ሼፕ ነው ቴክስቱ ግን ከስር ነው ያለው አሁን ይሄን ወደ ላይ ማረግ ነው የፈለኩት በመጀመሪያ ምን ማረግ ይችላልው ይሄን ነክታችሁ ወደ ላይ ድራግ አድርጎ ቀጥታ ወስዶ ቦታ መቀየር ይችላል ካልሆነ ደግሞ ምን ማረግ እንችላለን መጀመሪያ እዚህ መተን ቴክስቱን እንመርጣለን ይሄን ክሊክ ታረጉበታላችሁ ከዛ ይሄን ቴክስት ነበር የፈለግነው አሁን ተመርጧል ማለት ነው እሱን ከመረጥን በኋላ እንወጣለን አሁን ከውስጥ ቴክስቱን የተመረጠልን ማለት ነው ከዛ ይሄንን እዚህ ጋር መታችሁ ወደ ጎን ታረጋላችሁ ቱ ፍሮንት ቱ ባክ የሚላለ ማለት ነው ከላይ ፍሮንት እንዲሆ ፍሮንት አረጋችሁት ማለት ከላይ ሆናል አሁን ቱ ፍሮንት የሚለውን ስነካ እንደምታዩት ተመጽፌ ከስር ሆናል ወደ ውስጥ እንዲመለስ ከፈለግን ደግሞ ቱ ባክ የሚለውን
አንድ ጊዜ ተነኩታላችሁ አሁን ግን ከላይ እንዲሆን እንፈልገው እንደዚህ ነክቼ ከላይ አደርጋለሁ ማለት ነው ስጨርስ ባዶ ቦታ ላይ ሄጄ ክሊክ ማድረግ ይችላልው ስለዚህ እንደ አይነት አዘጋጅተናል ማለት ነው አሁን ከለራቸውን ደግሞ መቀየር እንችላለን የነዚህን የሁሉንም የጽሁፉንም የባክግራውንዱንም ማለት ነው አሁን ይሄን በደንብ ከዚህ የተሻለ እንዲታይ ማድረግ እንችላለን ባክግራውንዱን በተለይ ብንቀይረው ጽሁፉ ጎልቶ ይታያል ማለት ነው ምክንያቱም እንዳልኳችሁ ተምኔል በጣም ጎልቶ መታየት ስላለበት ስለዚህ አሁን ባክግራውንዱን ይሄኛውን ሼፑን ኤዲት ለማድረግ እዚህ ጋር ልምጣ ከዛ ሼፑን መርጣለሁ ማለት ነው መጥቼ እዚች ጋር ሼፑን አንድ ጊዜ ክሊክ አረጋታለሁ ስትመርጧት እንደምትመለከቱት ከስር አረንጓዴ ያሰምርላችኋል ማለት ነው ከዛ ተመልሼ እዚህ ጋር መጣና እወጣለሁ ወይም ደግሞ እዚሁ ጋር እንዳላችሁ ኤዲት ማድረግ ትችላላችሁ ካልሆነ ግን ይሄ መጣችሁ ትወጣላችሁ ከዛ እንደምታዩት አሁን ሼፕ ላይ ነው ያለው ማለት ነው ሼፑ ዋጋ ቀድም ይሄድንባት ጋር እንሄዳለን ከለር ዋጋ ከለር የምትለው ዋጋ እንመጣና የተለያዩ ከለሮችን እንሞክራለን ማለት ነው በደንብ እንዲታይ እንደምታዩት አሁን እንዲሳረገው የተሻለ ይታያል እንዲያረጋችሁ ትሞክራላችሁ ሻል ያለ ከለር እስክታገኙ ማለት ነው እዚህ መጣችሁ መምረጥ ይቻላል እንዲያደረጋችሁ አሁን ጥቁር ሲሆን የተሻለ ታይቷል እንዳልኳችሁ ግን በተለያየ አማራጭን እናንተ መውሰድ ትችላላችሁ እንደገና ደግሞ ካፓሲቲውንም መቀየር ወይም ደግሞ መቀነስ እንችላለን ማለት ነው እዚህ ጋር አሁን በመጣ እንደምታዩት እዚህ ጋር ኦፓሲቲ ምትላለች ኦፓሲቲዋን በነካት እንደምታዩት አሁን ከጀርባ ያለው የጥቁሩ በጣም ድምቅ ብሎ 100% ላይ ነው ያለው እዚህ ጋር እንደምታዩት 100% ይላል የተወሰነ እቺኛዋን ይዤ ጎተት ባረገው ግን መቀነስ ይችላል እንዴ ያደረጋችሁ አሁን ወደ ኋላ እየቀነስኩት ነው እንደምትመለከቱት ብዙ አይረብሽም ከጀርባ ያለውንም ሳይሸፍነው ግን ጽፏችን ይታያል ምክንያቱም ግጥም ካለ 100% ከሆነ የተለያየ ነገር እንደቀላቀልን በደንብ ስለሚያስተው ብዙም አይን ላይ ሳቢያ አይሆንም ማለት ነው ስለዚህ የተወሰነ ብቻ እንደዚህ ሳባርገውን 50% አካባቢ አድርጌዋለሁ ከዛ ይሄን ስጨርስ እንደዚህ ራይት ምልክቷን ነካለው ማለት ነው የዩቲዩብ ተምኔል በስልካችን የሚሆን በደንብ ይታያል ማለት ነው በእንግሊዘኛም ደግሞ ከስር ማስገባት ከፈለግን ምክንያቱም ዩቲዩባችን የሚከታተሉ የተለያየ ሀገር ዜጎች ስለሚሆኑ ለተለያየ ተደራሽ እንዲሆንልን በእንግሊዘኛም ከስር እናስገባ ፕላስ የምትለው ጋር አሁን እመጣለሁ ከዛ ቴክስት ነው ማስገባት የፈለኩት ቴክስት የምትለውን እነካታለሁ ማለት ነው እንደምታዩት ቴክስት ያውንም እዚህ መጣለች በቅድሙ መሰረት እዚህ ጋር እመጣለሁ ለምሳሌ ደብል ክሊክ አደርግበታለሁ ከዛ እዚህ ጋር ተምኔል ኦን ፎን ብዬ ጽፋለሁ ለጊዜው እናንተ ደስ ያላችሁ መጻፍ ትችላላችሁ ተምኔል ኦን ፎን ብያውን ጽፌያለሁ እዚህ ጋር እንደምታዩት ገብቷል ማለት ነው ሳይዙንም ከለሩንም አጀስት ማድረግ ይችላልው በሌላ መንገድ ደግሞ ለምሳሌ ካስፈለገ ምን ማድረግ እንችላለን እዚህ ጋር ለምሳሌ እኛን ድድጋሚ ኤዲት ላርጋትና ተምኔል ብቻ የምትለዋል ኤዲት እናርጋት ለብቻው ኦኬ ኦኬ ልዋለው እዚህ ጋር ከዛ ትንሽ እኛን ያዛርግ እዚህ ጋር ከፍ ላርጋት እንደዚህ አሁን ለብቻው የተለየ ከለር ለሷ እናስገባላት ወይም ደግሞ እዚች ጋር እንምጣና ሼፕ ማስገቢያችን ጋር ማለት ነው ሼፕ እናስገባለን አዲስ ሼፕ አሁን እቺ ሼፕ አስገብቼላታለሁ ከዛ በኋላ ይሄን ሼፑን ከለር ሰጠዋለሁ እንደቀድሙ ማለት ነው የተለያየ ከለር መስጠት ይቻላል ከዛ ግን ይሄኛውን ቱ ባክ ልበለውና ወደ ውስጥ ልመልሰው ቴክስት እንዲወጣልኝ ማለት ነው ኦር ደግሞ እዚ ጋር እንምጣና ተመልሰን እዚች ጋር ቀድም ያሳዩዋችሁ ጋር እዚች ጋር እንምጣና አሁን የጻፍነው ተምኔል ብለን የጻፍነው ከዛ ተምኔል የሚለውን አንድ ጊዜ ክሊክ አረጋዋለሁ አሁን ተመርጧል ከዛ በኋላ ተምኔል የሚለውን ወደ ላይ ከፍ አድርጓለሁ ማለት ነው እንደምታዩት አሁንም እየታየ አይደለም ለምንድን ነው እየታየ ነው ያለው ነው ከለሩ ባክግራውንዳችንም ነጭ ነው ቴክስታችንም ነጭ ነው ማለት ነው ስለዚህ እንደ አይነት ነገሮችን መጠንቀቅ አለባችሁ አሁን እዚህ ጋር ልምጣና ከለሩን ልቀይረው ወደ ሌላ ከለር ልሰደው ማለት ነው ስለዚህ አሁን ቀይ ባረገው እንደምትመለከቱት በቀላሉ ይታያል ማለት ነው ስለዚህ ባክግራውንዳችሁ እናንተናችሁ መመሳሰል የለበትም ማለት ነው አሁን ይሄንን ከፍ ማድረግ ይችላልው ኦር ደግሞ ሳይዝ ጋር ልምጣና የቀድሙ ቦታ ጋር ቴክስት ሳይዝ ጋር ዛመት ቼክ ከፍ አድርጓለሁ ቴክስት ሳይዝ ጋር ደርሰናል አሁን ቴክስት ሳይዟን ትንሽ ከፍ አድርጋታለሁ ማለት ነው ለምሳሌ እዚያ ከባቢ ባደርገው ከዛ ይሄንን እንዲማረክ ይችላል የተወሰነ ልቀንሳል እንዲያያችሁ ታስተካክላላችሁ ማለት ነው አሁን እንደምታዩት ግን ትንሽ አሁን ሼፑ በስቷል ሼፑን መቀየር ትችላላችሁ እዚህ ጋር ተመጣጣላችሁ ቀጥታ እሱ ጋር ከመጣን በኋላ ከዛ ሼፑን እንመርጣለን ማለት ነው አሁንኛ ሼፓችን ይሄኛው ሼፕ ነው እሱ ጋር መተን ኤዲት እናደርጋለን አሁን ሌላኛው ሼፕን የመረጠው ከዚህ ጋር ስነካ ደግሞ እንደምታዩት እዚህ ጋር ዲስፕሌ አድርጎ ያሳያችኋል አሁን ሁለት ሼፕ ነው ያለን የላኛውን ስነካው እንደምታዩት እዚህ ጋር ነው ይሄን ስነካው ደግሞ ወደ ላይ ቀጥታ ይቀየራል ማለት ነው አሁን ግን እኛ እዚህ ጋር እንመለስና ቺኑዋን ይፈልግነው ከዛ እንመለሳለን ትንሽ እዚህ ጋር ይዘን እንደምታዩት ማስተካከል እንችላለን እንዲያረግን ስለዚህ እንዲያረግን እንቀያይራለን ማለት ነው አሁን ለምሳሌ ተምኔል የሚለውን ደግሞ ጽሁፉን ራሱ ቴክስት ፎንቱን መቀየር ከፈለግን እዚሁ ጋር ይሄኛውን መጀመሪያ ቴክስቱን አክቲቭ ታደርጋላችሁ ከዛ ፎንት ሚል ጋር ተመጣጣላችሁ ማለት ነው የተለያየ ፎንት ስታይሎች አሉ እዚህ ጋር አሁን ኤቢ ፎንት ሚለውን ተነካላችሁ ከዛ እዚህ ጋር በመትፈልጉት ፎንት ማይ ፎንት ያዘጋጃችሁትም ካለ ራሳችሁ መጠቀም ይቻላል
የሚታዩ ፎንት ላይ ግን ታደርጉታላችሁ ማለት ነው ስታንዳርድ ፎንቶችም አሉ እየመረጣችሁ ከዚህ ውስጥ የሚታየውን ትመርጣላችሁ ማለት ነው ለምሳሌ እኔ ይሄን አረኩት በደንብ ይታያል ከዛ ሼፑን ደግሞ ትንሽ መጨመር ይችላልው ማለት ነው ኦር ደግሞ ጽሁፉንም የተወሰነ ቀነስ ማድረግ ይችላልው ይሄ እንደየምርጫችሁ ማስተካከል ይቻላል ማለት ነው አሁን ይሄን ጽፈናል እንደገና ደግሞ ኦን ፎን የሚለውን ቴክስት እናስገባለን ማለት ነው ሱም ለማስገባት ቴክስት ጋር በድጋሚ ይመጣለው ከዛችን ሮቴት አርጌ ወይም ደግሞ ድራግ አርጌ እዚህ አመጣታለሁ መጀመሪያ ከዛ እዚህ ጋር ገብተን እንጽፋለን ማለት ነው እንደምታዩ ታስገብተናል በተመሳሳይ ግን ይሄንንም go to buy and to back የሚለውን እንነካና ወደ ውስጥ እናስገባዋለን to back ስለሆነ ቀጥታ ይገባል ከዛ በኋላ ግን ከለሩን እንቀይረዋለን ማለት ነው እዚህ ጋር ልምጣና ከለሩን ይሄን ደግሞ ሌላ ከለር ላስይዘው ፕላስ የሚለው ጋር መጣችሁ ቢጫማለ እንዲያረጋችሁ የተለያዩ ከለሮችን መጠቀም ይቻላል አሁን ለጊዜው እኔ ሰማያዊውን አርጌዋለሁ በደንብ ይታያል ማለት ነው ከዛ ወደ ቴክስታችን ተመልሰን ቴክስታችንን ቦልድ ማድረግም እንችላለን ማለት ነው እንደምታዩት ቦልድ አድርጌዋለሁ በደንብ ይታያል ስለዚህ በዚህ መልኩ ማዘጋጀት ይቻላል ካስፈለገ ደግሞ እዚህ ጋር የተለያየ አሁን የዩቲዩብ ሎጎ ሊሆን ይችላል እሱን ማስገባትም ትችላላችሁ ደገና በቀስትም ማመልከት ከፈለጋችሁ ደግሞ በጣም ቀላል ነው ማለት ነው በቴክስቱንም ከፈለጋችሁ እዚህ ጋር ነው የምትመጡት ሼፕ ጋር ትመጣላችሁ ከዛ በኋላ ትንሽ ዝቅት አረጋላችሁ ወይም ደግሞ እዚህ ጋር ትመጣላችሁ ማለት ነው ከዛ ቀስቶች አሉ ቀስቱን ወደ ፈለጋችሁት እየወሰዳችሁ መጠቀም ትችላላችሁ ማለት ነው እንዲሳይዙንም አጀስት ማድረግ ይቻላል ከለሩንም መቀየር ትችላላችሁ እንዲያረጋችሁ እንደምትሰሩት እንትን ይለያያል ማለት ነው እኔ ግን ለጊዜው ስለማልፈልገው ዲሊት ማድረግ ይችላልው አሁን ዲሊት ለማድረግ በተለያየ መንገድ ይቻላል የመጀመሪያው ምንድነው እዚህ ጋር መጣችሁ አሁን ሼፕ ነው ይሄ ከላይ ያለው ማለት ነው እቺ የዲሊት ምልክት እዚሁ አለች እሷን ስነካት ቀጥታ ያጠፋልኛል ማለት ነው እንደምትታውን ጣፍቷል ስለዚህ የዩቲዩብ ተምኔል በስልካችን ተምኔል ኦን ፎን ብዬ በዚህ መልኩ አዘጋጅቻለሁ እዚህ ጋር ጽሑፉ ትንሽ ወጣ ብሏል እያያችሁ አጀስት ታደርጋላችሁ ማለት ነው ከዛ ምንድነው ታረጉት ከጨረሳችሁ በኋላ ለምሳሌ ትንሽ ቀነስ ላድርጋት አሁን ኦን ፎን የሚለውን ኦፓሲቲውን ባክግራውንዱን ቀነስ ያረኩት ነው እንዲያረጋችሁ አጀስት ታደርጋላችሁ ወደ 3D ካስፈልገ ተቀይራላችሁ እዚህ ጋር በጣም ብዙ አማራጮች ነው ያሉት ማለት ነው እንደምታውቁት ማስክ ሁሉ ማድረግ ይቻላል ለጊዜው ይሄ በቃል አሁን ወደፊት ባነር ላይም ስለምሰራ በዚሁ የዩቲዩብ ባነር እንዴት እንደምናዘጋጅ ስለምናይም ሰፋ አድርጌ እዚህ ላይ ያሉት እንዳለ ልዳስስላችሁ ሞክራለሁ ማለት ነው ከዚህም በላይ በጣም ብዙ አማራጮች ስላሉት ማለት ነው በዋናነት ግን በዚህ መልክ መስራት ትችላላችሁ ልካውን በዚህ መልክ አዘጋጅታችሁ ከጨረሳችሁ በኋላ ይሄን አሁን ኤክስፖርት ማድረግ ስትፈልጉ ወይም ደግሞ ዳውንሎድ ማድረግ ስትፈልጉ ምንድነው ታረጉት 3 ነጥብ ጣባው ጋር አሁንም ተመልሳችሁ ትመጣላችሁ ማለት ነው እሷን ስለዚህ አንድ ጊዜ ትነኳታላችሁ ከዛ እዚህ ጋር ካሉት ምርጫዎች ውስጥ ኤክስፖርት ኢሜጅ የሚላለ ስለዚህ ኤክስፖርት ኢሜጅ የሚለውን አንዴት ነኩታላችሁ እንደምታዩት ከዛ ይሄ ከፈትላችኋል ፎርማቱን ይጠይቃችኋል ጂፒጂ ላል ነው ትራንስፓረንሲ ያስተላልፍም ነው ፒኤንጂ ፎርማት የተለያዩ ፎርማቶች መምረጥ ትችላላችሁ ማለት ነው እኔ ግን ለጊዜው አሁን ባለበት ሲቪ አርግልኝ ስለምፈልገው እንዳለ ማለት ነው ከዛ ዳይሬክት ሼር ማድረግ ከፈልጋችሁ ሼር ማድረግ ይቻላል ሴቭ ቱ ጋለሪም ከሆነ ወደ ጋለሪ መውሰድ ትችላላችሁ ተምኔሉን ግን አሁን ሳይዙን ተምኔል ስለመረጠን 1280 በ720 ነው እዚህ ጋር ምንም መነካካት የለባችሁም ማለት ነው ሳይዙን ካበላሻችሁት ሄዶ ተምኔሉ ላይ እንትን ፊት ስለማይሆንላችሁ እዚሁ ባለበት ሴቭ ቱ ጋለሪ ትላላችሁ ማለት ነው እንደምታዩት አሁን ሴቭ አድርጌ ጨርሻለሁ ያለኝ ነው ማለት ነው ስለዚህ ሴቭ አድርጎልኛል እንደምትመለከቱት ተምኔል እዚህ ጋር መጥቶልኛል ስለዚህ በዚህ መልክ ተምኔል አዘጋጅተናል ማለት ነው እንዳልኳችሁ ወደፊት ደግሞ በዚሁ እንዴት አድርገን ዩቲዩብ ባነር መስራት እንደምንችል አሳያችኋለሁ ገብታችሁ ሌሎች ቪዲዮዎቹንም እንድትመለከቱ እዚሁ የተለያዩ ስልጠናዎች አሉ ገብታችሁ እንድታዩ ጋበዝኳችሁ ቪዲዮውን ከወደዳችሁት ላይክ ማድረግ እንዳይረሳ አመሰግናለሁ በጣም ቻው